single? እኔ ጅጅ አይደለሁም ኦኬ እኔ ጥድት ተብየለው ምኖረው እንደናንተ ኮተታሞች አይደለሁም ምድረ ኮተታም ምንም ሳይኖርሽ ትቦጠረቃለሽ ሚዲያ ላይ ው ኪም ካርዳሻ ትላለች እንደ እቺ ካርቶን ፊት እስኪ ትሳደ ወንድ ኮነች ወጣ ታቀኛለች ማንነቴን እኔ ኪም ካርዳሻ ነኝ ትላለች እንደ እቺ ደሞ ማትረባ Who is it? You love me? What do you think? Tell me. I love many. ዝሆኖች ተጣልተው ሰበሩት ድንበሩን ብሏል ቴዶ ዝሆን ይሮጣል የኔ ወንድም ዝሆን ይሮጣል ያ ምን ይላል ይሄ ሰውዬ ታው ከዞን ብዙ ጥቅም ታገኛለ አየነውኮ ኤሊዩን ሲንጓተት ያ ጂጂን በመጀመሪያ ዝሆን ያለው ቴድ እንጂን ያደለው እዩ ትግሪት እንደሚሮጥ ውለት የግራ እግር ብዙ ጊዜ ፊሊፒኒ ትመስያለሽ እንድሉሲያ ትመስያለሽ ትሉኛ አይደለ አው ፊሊፒኒ ነው መመስለው ግጭም የላችሁ ማለት ለም ተጫወት አፈራም መስከስተ ግራሚያ ካባኒሚ የገናችሁ ኔታ ምን ይሆን ማረጉ ከእንትሽ ናገለው ግራሲን ከሳንፈስ ምጆናይ
ጨለማውስ ቁጭ ብለን ቲቪ ማየት የለብንም። ጨለማውስ ቁጭ ብለን ስልክ መጠቀም የለብንም። ጨለማውስ ቁጭ ብለን አይፓድ፣ ኮምፒውተር፣ ስራ የምንም አይነት ስራ መስራት በጨለማ ውስጥ የለብንም። መብራት ማብራት አለብን። ብሉ ላይትስ የሚባሉት ላይቶች አይንን እስከ መታወር ድረስ የሚጋርዱ የብርሃን ጨረሮች። አንደኛ በጣም ብዙ ጊዜ የተባለለት ነገር ምንድን ነው? ማታ ቁጭ ብለን ኮምፒውተር፣ ስልክ፣ አይፓድ ምናምን ይዘን አልጋችን ውስጥ ቁጭ ብለን የምናሳልፈው ጊዜ ጥሩ እንቅልፍ እንዳንተኛ ያደርገናል። በአንደኛ ደረጃ። በሁለተኛ ደረጃ ደግሞ አይናችንን ጥልቅ ወደ ውስጥ ድረስ ገብቶ ላልተፈለገ በሽታ እስከ መታወር ድረስ ይጋርደናል። በሶስተኛ ደረጃ ደግሞ ሳናቀው የተለያዩ ለበሽታ ከካንሰር ጋር የተያያዙ የተለያየ በሽታ ይጋርደናል። ስልካችን ቻርጅ እያደረገ እንደዚህ አድርገው ማውራት ባካችሁን፣ በጣም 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 መጥፎ ከሚባሉት ነገሮች ውስጥ አንደኛ ነው። የትዲኤፍ ልጅ ነኝ። የዛ ሳከና የሰመጥ ዳሎ አቶማ አሽፈየ ወናይ ቀልበይ ሸልፍ የለፈየ አቦበሊ ገለበሊ አቦበሊ ወይ ወይ በዚ ኢቴ በዚ ኢቴ ዳሎ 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 እንዴት ነሽ ማን? መኪና ያጸዳሽ? ስንሸቀልሽ? ስሚ የታክሲ አጥቼ ነበር። ሞራልኛ ብርካት የታክሲ አጥቼ ነበር። ብር 10 ብር የታክሲ ደውዬ ፈልጌ 10 ብር አጥቼ ነው። ተጠኛለ? አንተስ? ይህንን ያዙ። እንካ እንካ፣ እኔ አንተን መልካምነት ለማየት ነበረ። አንተ መልካም ሲሆነ እና ይሄ ደግሞ የኔ ስጦታ ነሽ። እራት ብላበት። እንካ እራት፣ እራት ብላበት። ሁለት አንተ መልካም ልጅ ነው። በዚሁ ቀጥልሽ። እሺ እራት